ፍርድ ቤት ምናምን ነበርኩ አሁን ማለት ነው። አረ ተውኝ ምን በቃ መንገድ ሚጮ ልጅ ካገኛችሁ ራቁቱንም የልጅ ጋር እኔ ራሴ ነኝ አብጅ። የቱርክ መንግስት ምን እንደሚሻለው አላውቅም። ከቱርክ መውጣት ተከላከልኩ ለ210 ቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኤምኬ ስኳሮች እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ ማለት ነው። አክቹአሊ ቪዲዮ ከሰራሁ ቆይቻለሁ ማለት ይቻላል። ዛሬ በአዲስ ምን ላይ ባለው ፀሐይ እየወጣች ነው ገና እኔ አሁን እንግዲህ ተከታታዮች ዛሬ በቭሎግ ቪዲዮ ተመልሰናል ማለት ነው። እንግዲህ እንደተለመደው በቭሎግ ሰሞኑን ደግሞ ቀውጥ እናደርጓል ሚፍታህ ምንድነው? ቱርክን አታሳየንም እንዴ እያላችሁ ነው ብዙዎቻችሁ። ከአሁን በኋላ እንግዲህ ያው ላሳያችሁ ወስኛለሁኝ፣ እንቀሳቀሳለሁ፣ እዞራለሁኝ፣ ቪዲዮዎችን እንሰራለን ማለት ነው። ያው ጥሩ ሙድ ላይ ስላልሆኑ ከዛ በተጨማሪ ደግሞ መኖሪያ ፈቃድ ምናምን ማስተካከል ነበረብኝ። በስንት ጊዜ ሪጀክት እንደተደረግኩኝ ኢሚግሬሽን መመላለሱ ሰለቸኝ። አሁን እንትን ምንድን ነው የሚባለው በኮርት ሪጀክት እያደረጉኝ ማለት ነው መኖሪያ ፈቃድ ለማሳድሳለሁ እንጂ። እኒያው እንግዲህ በዚህ አጋጣሚ ቱርክ ያላችሁ ይሄን ነገር የምታውቁ ምናምን ካላችሁ ሰፖርት ብታደርጉኝ ደስ ይለኛል ማለት ነው። ማለት ትምህርት ተመዝግብ የሚሆን ምንም ብቻ የሚስተካከልበት መንገድ ካለ በውስጥ ብታወሩኝ፣ እንትን ላይ ያለ ቱርክ ላይ ያላችሁ ኢንስታ ላይ ብታወሩኝ ደስ ይለኛል። ያው ዛሬ በጠዋት ተንስቻለሁኝ እዚህ ጋር ወረመኔት ስፖርት እየሰራ ነው። ዳምፔሎች አሉ፣ ሳኮ አለ። ስፖርት በመስራት ቀኔ ልጀምር ብያለሁኝ ማለት ነው። ውሏችን ያበደ የሚገርም እንደሚሆን ተስፋ አደርጋለሁኝ። ፀሐይዋን እያየናት ወዴት ሄደች? ወተፎክ ወዴት ሄደች? ኦኬ አገኝቻታል። ስ አሁን እዚህ አካባቢ የሆነ ቢቻል ሆስፐረስ እንደዛ ነው። ብቻ ኢሮፕና ኤዥያ ሳይድን የሚያካልልን ወይም ደግሞ እንትን የሚልልን የሚወስንልን ድንበር እንደማለት ነው። አክቹዋሊ ኢስታንቡል ከኢሮፕም ከኤዥያም ሳይድ ሁለት አህጉርን የምታካልል ብቸኛዋ ከተማ ናት በዓለማችን። አሁን ከዚህ እዚህ ጋር ባሉት መርከቦች ማለት ነው ወደ ኤዥያ ሳይድ እንሻገራለን። እሱንም የምንመለከት ይሆናል። አብራችሁ ያ እንግዲህ በድጋሚ ተመልሻለሁ። ያ እጄ አይነርስም እንዳልነካላችሁ እየተሻገርን ነው። እሳሙት በአንድ ቪዛ ከአውሮፓ ኤዥያ ከኛ አውሮፓ መመለስ ትላለህ። አውሮፓ ዩኒየኖች ኧረ እኛን የማስገቡንና በቃ እንፍታታ። እኔ አሁን እንግዲህ በጣም የሚገርም ቪው አለው እዚህ ጋር። አረ ነው እንዴ ላሳያችሁ እንደምችል ውጭ ላይ ነው ያለው እንትን ያክቸዋል። ላይም እንትን አለ፣ ላይም ደረጃ አለው እና ደግሞ ውስጥ ላይ ሰዎች አሉ። ለእናንተ ቪውን ለማሳየት ብዬ ነኝ። በዛውም አየር እየተቀበልኩኝ እዚህ ጋር ነው ያለሁት ማለት ነው። እንግዲህ እንቀጥላለን። ይመቻቸው። ፊታችን ያለው መርከብ ማለት ነው ወላሂ በጣም ነው የሚያስፈራረው። ምን እንደሚያክል የእቃ ማጓጓዣ እና ገጨው አልገጨው ነው እየተሳቀቁ ያለው ትላለ እያለፈን ነው። ምንም አላማረኝም ሁኔታው። ከቀረው ቪዲዮ ከተፖሰተ በህይወት አለው ማለት ካልተፖሰተ ያው በህይወት የለውም ማለት ሰምቼ ብቻ ሰምቼ ይሆናል። አልፏል። ተመስገን አልፏል። አይ እነዚህ ትናንሾች እንኳን እንገጫቸዋለን።
guys, di tabel siapa tu cari? Kata ada biasa ni. Yamer, dokumen tu nama satu ni, kaza. Iwan location satu ni nak, ada za map nak kulina location, ada za fard bit hidup nama. Ini dah segera bala, iwan mika fard berada. Nama nama, baca mana mau kat hari kelam, bawa rustic ni ada bawa dia tu. Turkanya aku anggap sehari cer, sebut. Kaza. Ida cerai berdebat berenda mifat teralok. Yale micho sama kena kaya cune rasa ni. Ya berenda melaju. Yale abarku ya zulika kun. Enam enam yale lichka kena cune rasa ni. Wallah ya una saat menggerem tu cie berdebat enam enam berkau malu. Ara tahun ini, pak mangan na micih alis kagenya cu, raku tu nih alis kagen, ni rasa ni abiji. Ya turk mangis menendam bishalu alau. Kau turk mau datang kelakar, kula hulat mau tuh serkan, mau datang sih. Ya mer, basi ismalah tu. Malu ya fakar dia menamun enten tak bulan berapa, na ferdewis menamun, hijine berana, lezari hulat mau tuh. Asirkan, kataru. Bulat mana tu asirkan mana tu? Sabat war. Bismillah. Sabat tur sabut. Katur kamu dah tarjir. What the fuck? Pak, Yamer. Yamer ni nama lagi tu? Betin jam agak baik ni. Lab di sini ada betis kameras. Agar gini. Besaran betis kagak boleh nak guna ni ada. Agar gini Yamer seorang ni ada. Muka tu, rahabu, dikamu, besit tu. Limitation. Bismillah. Aye, agar Ethiopia. Yes, agar yes, aku nuduh. Jika lah saya curi kacau. Pak, anda apa nama? Ini awak mengesuj serat. Ini walaupun yang mer, awal misal semua. Kaji agar demi kata serat atau semen torat, alam otak betam kebab. Aro nalar dua ader buat jisik. Kaji agit bisa tu. Okay. Udah tak kita dah sih gini. Kesint dekam bola, beat, jab tenang. Aku nak kata tak matanya, nampaklah. Syarat sedana. Ini awak di betapa biasa zonita, anda lakukan cukup ada mobil. Dahulat matu asirk anat. Mungkin ada sendal macam yang biasa ini negar ni allo. Ferdwinga lebih kedua. Kerana kita ini tidak jalan, ini kerja macam mana? Sebab itu kita nak cuma, betul ke hendak kerja lah, sudah tidak jalan kita, betul orang tidak silanya, tidak cuma kamu lalu bicara kerana kita tidak masih dulu nak kerana mana, malah dia untuk invitation bilah kelihatan rasu, zonye zia Turki ini kami membaca, contohnya misalnya Eropa, kaya Eropa invitation bilah kelihatan rasu, mereka takkan menghidupkan demar ceru yang kamu, anda semua Menurut fakar, ia tanda sebenarnya kalau ia budaya skemal kelih, mara dalam macam nama pun agak negara kan, Kanada, Amerika yang betul ini, katakanlah mereka China dalam yang asal. Ya, you Kanada nash, you USA, betul sih lah, lah kelih sana.
እኔ አሁን እንግዲህ ተከታታዮቼ የምር በጣም አዝኛለሁ። በቭሎግ ቪዲዮ እንግዲህ በሚገርም ቪዲዮ መለሰላችሁ ነበር እንግዲህ ነገር ግን አልተመቻቸልኝ ነገሮች ሲሉ እነሱ ዛሬ በቃ ዛሬ ቪዲዮ እሰራለሁ እንደምንም እነሱ ጋር መድረሳለሁ ቪዲዮ ስነሳ አናቴን ሲለኝ ስንፍና ድካም ብቻ በስተመጨረሻ ተመለሼ መጥቻለሁ። አልሐምዱሊላህ ረቢል ዓለሚን። ምንም ምለው ነገር የለም። ያ ያለው ነገር ይሄንን ይመስላል። ከዚህ በተጨማሪ እንግዲህ ከአሁን በኋላ ስቴይ ማድረጌ ወይም ደግሞ እዚህ መቀመጤ ስለተረጋገጠ እንግዲህ መቆየቴ ስለተረጋገጠ ስለማልወጣ ቪዲዮዎችን አደርሳችኋለሁ። የት አካባቢ የብሎግ ልስራላችሁ ማለት ነገሮች እስከማረጋግጥ ወይም ደግሞ እኔ እዚህ የመቆየት ፍላጎት የለኝም ነበረ በእውነቱ ማለት ወደ ሌላ ቦታ ልሄድ ነበረ እቅዴ። ነገር ግን ያው ነገሮች እንዲህ አድርገው እዚህ አስቀምጠኝ። አምናም ካስታወሳችሁ እኔ በቃ እዚህ ብዙ ላለመቆየት ብዬ ወደ ኢትዮጵያ ተወልጄ ነበር። እንጃ ብዙም እኔ የሆነ ሶሻል ላይፍ ያለበት ቦታ ምናምን ነው የሚመስለኝ። ደግሞ እዚህ ደግሞ ሁሉም እንዲህ ነው ሩጭ እንደዛ ነገር ብዙም ባይመቸኝ ሶሻል ላይፍ ባይኖርም እንግዲህ ሶሻል ሚዲያ ላይ ሶሻል ላይፍን መስረት በሚለው መሰረት ከእናንተ ከኦዲየንሶች ከተከታታዮች ጋር ጠዋት ቀን ማታ ካሁን በኋላ በዚሁ ዩቲዩብ ቻናል እንግዲህ የመላለስ ይሆናል ማለት ነው። እስከ ሰዓት ድረስ አብራችሁ ስላላችሁን ከልብ አመሰግናለሁ። ሁለት ነገሮች እንዳትረሱ። የመጀመሪያው ቱርክ ያላችሁ ካላችሁ አዋሉ። ስለዚህ ጉዳይ የምታውቁ ካላችሁ ላይ ክላስ ጀምሬ የሆነ ዩኒቨርሲቲ ሬጅስተር አድርገ እንዲሆን ነገሮች የሚስተካከሉበት መንገድ መፍጠር የሚችል ከሆነ ከዛ በተጨማሪ ደግሞ እንዳልኳችሁ ካናዳና አሜሪካ ኢንቪቴሽን ብትልኩልኝ ደስ ይለኛል። እወዳቸዋለሁ። ባይ ባይ።